ክርስቶስ ፍርሃት የተገዛችሁ ሆኖ ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ክርስቶስ ደግሞ የቤተክርስቲያን ራስ እንደሆነ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነውና። ዳሩ ግን ቤተክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች ደግሞ በሁሉ ለባሎቻችሁ ይገዙ። ባሎች ሆይ ክርስቶስ ደግሞ ቤተክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። በውሃም ታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጥ። እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ። ፊት መጨማደድ ነውር ያለባትን ቸርች አይደለም ሊሰራ ክራይስት ይመጣል። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት። እስቲ በሉ በቃሉ አንጽቶ እንዲቀድሳት። መንጻት የሚያስፈልገው ምን የሆነ ነገር ኤግዛክት ኢሜጅ ሲበላሽ መጽናት አለበት። እስቲ በሉ በቃሉ ያጠባት። It's very, very important. በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። እድፈት እድፍ እድፍ ቆሻሻ እድፈት ወይም የፊት መጨማደድ when people smile their face is shorter አጠራለን She was talking about image. But I'm assimilating that level of the Takalachu. Example, Major Maria, Beta Christian, Wayne, Bazal Zenaber, Adam Shep, Sierra, and the Zenaber. I love what Jesus said. Attack Lara with Felaguna, Muse, and Diblo, Savalin Art. Mistu Kazatat, yes, after a couple of twenty and a half of the Lalik Art. አቤት ኢየሱስ ጌታ አሜን። ሙሴ ስለ ልባችሁ ጀንዳነት ስለ ልባችሁ ጠማምነት የጻፈላችሁ እንጂ in the beginning it was not so ስለ በመጀመሪያ እንዲያል ነበር። ስለዚህ ስለ ራስህ እመጅ ወይንም ስለ እግዚአብሔር ማንነት ማወቅ ፈልጋችሁ ወደ መጀመሪያው መሄድ አሜን። ክብር ለኢየሱስ። ብዙ ጊዜ ሰዎች as for me and my family living, I hope my wife agrees with me. As for me, I want to live 120. Get the market in the world. Amen. Amen. I get to meet somebody in the place. Come on, somebody. Manu rat fa yugu mundesa. I get to meet somebody in the place. Samad ma tohamad. Samad ma tohamad. Zad e ma tohamad. So yoko abona ba'ani, meet him sarani. Asa wa chuta kalaj, why did they leave? Why did they leave 800, 700, 900? I told Mansoor, I said, I'm going to go to the next one. እዚያ በእንዳለው ለካርሽ በጣም ነው የሚገርማችሁ።
እግዚአብሔር ሞትን ስለማያውቁት አይፈሩትም ነበር። Come on somebody! What makes you wavering with God? Nitinkatakaka yemiyaderge yemitkabalo information onji kalsamaho. Amen. Lezi no Iyesus min iyaregero mitunya hon betekristiyanin kefit mechamaled kenorna kaedif esu yemotellatin. Hallelujah. Kemota yetenesallatin eswan nitmesel iyeserratno. Glory! ክርስቲያናችን በታመሙ ሰዎች ሆነ I wish about all things that you may prosper and be in health. ማማሻ አቆፍነ አፍህ መናይ ካለ ወንዚ በነገር ሁሉ እንዲሳካልሽና በጤና ትኖር። Come on somebody, still በጤና መኖር አባቴ ለኔ ተመኘልኝ። You see, it's a big difference. But in amano lela no tambe tafawusa amano lela nigerno two complete different things. Completely different. Amen. Amen. Lesino xiame banasi hulu messy banasi hulu chaos situation like Burhani Ibrahim. Amen. Say, amen. Let there be light. ስለዚህ አንበሳ ልጅ አንበሳ ስለሆነ አንበሳ ጅብን አይወድም, you know? ስለዚህ in every dark situation, we have to speak the light. Amen. The famous word, the Lord is good. Amen. እናንተ እግዚአብሔር መልካም ነው ያለው. Amen. Listen. በኢየሱስ ስም አንባው. በመጀመሪያ ቃል ነበረ. ቃልም በእግዚአብሔር ዘንድ ነበረ. ቃልም እግዚአብሔር ነበረ. እግዚአብሔር ነበረ. ስለዚህ ቃልም እግዚአብሔር ነበረ. ቃልም እግዚአብሔር ነበረ. ይህ በመጀመሪያው በእግዚአብሔር ዘንድ ነበረ. ሁሉ በእርሱ ሆነ. ሁሉ በእርሱ ሆነ. ሁሉ ይጨምራሉ በቃሉ ሆነ. ከሆነውም ያለ ቃሉ አንዳችስ አልሆነ. Does it make sense now? ሁሉ በእርሱ ሆነ. ከሆነውም አንዳችስ እንኳን እርሱ አልሆነም. በእርሱ ሕይወት ሆነ ወይም በእርሱ ወይም በቃሉ ሕይወት ነበረች. በቃሉ ውስጥ ያለችው ሕይወት ደግሞ የሰው ብርሃን ነበረች. Praise the Lord! ስትበል ቃሉ የሰው ብርሃን ነበረ. When you get the word, you get the light. ቃሉ ካገኘ ብርሃኑን አገኘ ማለት ደስ ይለኝ ነው. ብርሃንም በጨለማ ይበራል. ሃሌሉያ! እስቲ ብገሙት ጨለማ ማላ አሸንፈው. እስቲ በሉት አሁንም ዛሬ አናገራችኋለሁ በግድ ጨለማም አላሸነፈው. አባትሽ እነሱን ያደረገ. Let there be light in the middle of confusion, in the middle of mess, in the middle of disorder. በጣም ነበር የገርመኝ ስትነግረኝ ኤልሳ they were bumping each other አለች. ይጋጫል አለች. ያው እዚህ መጣን ይሄ ውስጥ you know it's a mess. ከዛ ደግሞ እግዚአብሔር አሳልፎ መሆን ያለበትን ቤተክርስቲያን ሲያሳይ አድርጎ
know what? Let me tell you something. Sit down, church. Bits of Kamusaro bit, Yerutu Kamsibazi, Tustu Baza, Yelaslaso, Yukoka Kane, Bazach Afbakun, Barula is at Elishich Amam and Ansio. Do you feel comfortable when you get home? Why? Stay the girl. Why? Why? Exactly. Mess by nature in Yaman Fasakin in its aim. Unatenya Christian yega bako ngna. If you are truly unatenya mulachu, better Christian yega bako sone koshasha nge mess yemita laso mana. Disorder yemita laso mana. Betachu messy, rumachu messy kone. Be careful. Bzu hiwa tachu tenya fe morche na karalo. Yus tachu no reflect me. Your stature is the girl. Come on. And that is someone. Yanakalu. Alona. So let's see, Kalu, come on, Jamara, Kasato image, Uchigore. We have to bring it back to the original image. Praise the Lord. Amen. Christos was brought, you know, Matthew Simutelaim Sanyal and the Zian. But Isaiah's house was still yet that's a for you fed something. Also, you're watching the couple, and my machine and a Christian quality of art. You fed something, who's watching for one such. Is it clear? Still, yet that's a for you fed something. He could tell Brahman, said I'm done 10 minutes. Is your man but Christos before? And this, the dragon. Malet Kazavi, and the better. And Tabak Christos having your man and this, the dragon. And now, but Christos yet a couple of man. Let me show you something. Ephesus, Meraf Zimlena Bible, don't worry. Ephesus, Meraf, Pulatel, I would love to name that. I just want to show you a little bit of the church image. Hallelujah. ከእንቅልፍ የምንነቃበት ሰዓት ደርሷል brothers amen. No more confusion. No more mess. Amen. በቃ ስፍራህን አውቀህ Hallelujah. Praise the Lord. Amen. ኤፌሶን ምዕራፍ 2 ላይ ተመልከቱ ከቁጥር 1 ጀምሮ በበደላችሁና በኃጢአታችሁ ሙታን ነበራችሁ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙት ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው እስቲ ወልድ በፊት ተመላለሳችሁባቸው በፊት ነው የሚያወራው በእነዚህም ልጆች መካከል እኛ ሁላችን ደግሞ የሥጋችንን እና የልቦናችንን ፈቃድ እያደረግን በሥጋችን ምኞት በፊት እንኖር ነበር እንደ ሌሎች ደግሞ ከፍጥረታችን የቁጣ ልጆች ነበርን ይላል ስለ ውድቀት ልጆች በአዳም ምክንያት ስለወደቁት ወይም ወድቀን ስለነበረ ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆነን ጊዜ ከክርስቶስ ጋር ሕይወትን Praise the Lord! Amen. እስቲ በሉ ከክርስቶስ ጋር ሕይወትን ሰጠኝ ከክርስቶስ ጋር ሕይወትን ሰጠኝ ያነ የተሰጠኝ የህይወትን መንፈስ ሲልክ ክርስቶስ ከሙታን ሊያስነሳው ያንንም የህይወት መንፈስ ሲልክ እኩል አንተሱን ተቀበል praise the lord amen እስቲ በሉት እኔ ያለኝ ህይወት የክርስቶስ ህይወት እኔ ያለኝ ህይወት የአብ ህይወት እኔ ያለኝ ህይወት ዞይ ባል God kind of life እግዚአብሔር አይነት ዚላቹዋል ኤፌሶን 1 ላይ መስለኛል ከእግዚአብሔር ህይወት ራቁ ይላል በጸጋ ድናችኋልና በሚመጡ ዘመናትም በክርስቶስ ኢየሱስ ለኛ ባለው ቸርነት ከሁሉ የሚበልጠውን
የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። ይሁን ከእርሱ ጋር አስነሳን። Look at the process. በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ይሁን በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ተመልከቱ፣ የቤተ ክርስቲያን ኢሜጅ ይሄ ነው። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከሥራ አይደለንም፣ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ሥራ ለማድረግ በክርስቶስ ኢየሱስ ተፈጠርን። ፕሬይዝ ዘ ሎርድ። ሃሌሉያ። እስቲ በሉት እኛ ፍጥረቱ ነንና። እኔ ፍጥረቱ ነኝና እመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ሥራ ለማድረግ በክርስቶስ ኢየሱስ ተፈጥሬያለሁ። Let me ask you something. Paulos, yet hono no, ene ke Christos gar tasaki yalle. Nabara ne Paulos. Geta komuta ketenesa karrege bohala, le Paulos bemekenet emellata imetalle son, inde lelochu le kamazawot physical yaragenyu. Inisma malle beze? Hallo. Al nabara. ባለው በመለኮት አሰራር ስላመንን እንዲህ ሆነን። አሜን። እስቲ በሉት እኔ ከክርስቶስ ጋር ተሰቅያለሁ። እኔ ከክርስቶስ ጋር ሞቻለሁ። እኔ ከክርስቶስ ጋር ሕይወትን አግኝቻለሁ። እኔ ከክርስቶስ ጋር ተነስቻለሁ። እኔ ከክርስቶስ ጋር በአብ ቀኝ ተቀምጫለሁ። እኔ አስቀድሞ የተጻፈልኝን መልካሙን ሥራ እሰራ ዘንድ ተሹሜያለሁ። ፕሬይዝ ዘ ሎርድ። እነግራችኋለሁ መልካም ሥራ የተባሉት እግዚአብሔር የናዝሬቱን ኢየሱስ ክርስቶስን በመንፈስ ቅዱስና በኃይል ቀባው። መልካም እያደረገ ነው። በአጋንንት የተጠቁትን እየፈወሰ ዞረ። እግዚአብሔር ከእሱ ጋር ነበረና። አሜን። ይሄ መልካም ሥራ ይባላል። የታመሙትን መፈወስ፣ በአጋንንት የተያዙትን ነፃ ማውጣት፣ የቤተ ክርስቲያን ስራ ይሄ ነው። ፕሬይዝ ዘ ሎርድ። አሜን። እንዴት ጠፋብን እኮ ወገኔ። ማርቆስ 16 እኮ እንደዛ ነው። ያመሙትን እነዚህ ምልክቶች ከተሏቸዋል። ዛሬ አጋንንት ከተባለ ሁሉ ይይዛል እንዴ? አንተን አጋንንቱ ሊፈራ disgusted woman I live in the sack. Back. Turn up my jump back. That's all I'm into in the sun. Amen? Amen. A dead one. An able. Amen. Ka Christos ka. Ka Bissu she amat bafit. Tasakiyya. Tasakiyya. An able. Ka Christos ka. Ka Bissu amat bafit. Mochana. An able. Ka Christos ka. በእግዚአብሔር መንፈስ ሕይወትን ተቀብያለሁ። እኔ ከክርስቶስ ጋር ተነስቻለሁ። እኔ ከክርስቶስ ጋር በአብ ቀኝ ስፍራሽ የት ነው? በአብ ቀኝ ስፍራ የት ነው? ከማን ስፍራሽ የት ነው? ስፍራ የት ነው? ተቀምጫለሁ። ሃሌሉያ። Smith will give source in the Zealand. When I see a difficult situation, that I'm
የሚያስፈራ ወይንም የሚሄዱበትና መጽለይበት ቦታ ሰዎች ጫርሶ ከመነት ነገር የሌለው ከሆነ አለቃት ታወደ ላይ ያለው ወደ ስፍራ Jesus God, Mr. Jesus, mini masalala. Are no red na safa. Amen. እግዚአብሔር ስለኛ የሚያየን ቤተክርስቲያን አሁን ትልቁ ጥያቄ በጣም የሚገርም እስካሁን የሚገርም ይሄ መጥቶ እዚህ መካከላችን ፈውስ እንዲካሄድ እና መጣበቅ እግዚአብሔር ደግሞ እንድንሄድ ነው ይጠቅ Are we together? You see, this is what chaos means. Now I'm going to be honest. And hey, what does it go to them? And what does that go to them? 1, 2, 3. 1, 2, 3. 1, 2, 3. 1, 2, 3. Now, let me tell you something. Exam here, the Ziga Homo, ወደ ዓለም ሁሉ ሂዱና ሙታንን አስነሱ የታመሙትን ፈውሱ የእግዚአብሔር መንግስት ስበኩ ወደዛ ያለው እግዚአብሔር እኔ ደግሞ አረ ነብይ ከደን ይዘልና እዚህ ፈውሰነ ኢሳያስ 55 ከቁጥር 10 ጀምሮ ከቁጥር 6 ጀምሮ አንብባ I want to show you the power of light. በኢየሱስ ስም አንቋል እግዚአብሔር በሚገኝበት ጊዜ ፈልጉት ቀርቦም ሳለ ጥሩት ክፉ ሰው መንገዱን በደለኛም ሐሳቡን ይተው ወደ እግዚአብሔር ይመለስ እርሱ ይምረዋል ይቅርታው ብዙ ነውና ወደ አምላካችን ይመለስ ሐሳቤ እንደ ሐሳባችሁ መንገዳችሁ እንደ መንገዴ አይደለምና ይላል እግዚአብሔር ሰማይ ከምድር ከፍ እንደሚል እንዲሁ መንገዴ ከመንገዳችሁ ሐሳቤ ከሐሳባችሁ ከፍ ያለ ነው ይሄን ነው ፈልገው ዝናብና በረዶ ከሰማይ እንደሚወርድ አቤት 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 snow ዝናብና snow ከሰማይ እንደሚወርድ ምድርንም እንደሚያረካት እና ታበቅልና ታፈራም ዘንድ እንደሚያደርጋት ዘርንም ለሚዘራ እንጀራንም ለሚበላ እንደሚሰጥ እንጂ ወደ ሰማይ እንደማይመለስ ከአፌ የሚወጣ ቃል ሃሌሉያ ከአፌ የሚወጣው ቃሌ እንዲህ ይሆናል የምሻውን ያደርጋል ሲበልጥ የእግዚአብሔር ቃል የተላከበትን የላኪውን መሻት ይፈጽማል የላኩትንም ይፈጽማል እንጂ ወደ እኔ በከንቱ አይመለስም ካለ በኋላ ተመልከቱ ውጤት እናንተም በደስታ ትወጣላችሁ አሜን በሰላምም ትሸኛላችሁ because of the word of God amen ሰላም ደስታ ይሆን ተራሮችና ኮረብቶችም በፊታችሁ እልልታ ኮረብቶች በፊታችሁ እልልታ ያደርጋሉ የሜዳው ዛፎች ሁሉ ያጨበጭባሉ በእሾህ ፈንታ ጽድ በኩርንችትም ፈንታ ባርሰነት ይበቅላል ለእግዚአብሔር መታሰቢያና ለዘላለም የማይጠፋ ምልክት ይሆናል እግዚአብሔር ቃል ለዘር ይዘር ይሰጠዋል በጣም በጣም የሚገርመኝ ነገር አንድ ነገር ላሳያችሁ ዘፍጥረት ላይ እግዚአብሔር ሲት የተባለ ነገር ሲፈጥር ዘር ሲፈጥር ለምሳሌ ብርቱካን ሲፈጥር ዘሩ በውስጡ ያለበትን ብሎ ዘሩ ዘሩ በውስጡ ያለበት እዚህ ጋር ምን አለ እግዚአብሔር ቃሌ ከሰማይ ዝናብና ስኖው እንደሚሆን ምድርንም እንደሚያጠጣት አስተምሮት እንደሚያረካት እንደሚያረካት የእግዚአብሔር ቃል እኮ የእግዚአብሔር ቃል እኔ የምልከው ቃል አንተ ያረካል ኢየሱስ ጌታ አሜን አሜን ለእኔ
የእግዚአብሔር ቃልና እንደ እግዚአብሔር ሎና የሚያርቀ ፍቅር ለባልንጀራው ክፉ አያደርግ። ስለዚህ ፍቅር የህግ ፍጻሜ ነው። ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑ እወቁ። አሜን። እስቲ በሉ ከእንቅልፍ የምንነሳበት ሰዓት አሁን እንደደረሰ ዘመኑ ማወቅ አለብን። እወቁ ነው ያለው። ካመንበት ጊዜ ልክ መዳናችን ዛሬ ወደ እኛ ቀርቧልና ሌሊቱ አልፏል፣ ቀኑ ቀርቧል። እንግዲህ የጨለማን ስራ አውጥተን የብርሃንን ጋሻ ጦር እንልበስ። በቀን እንደምንሆን በአገባብ እንመላለስ። በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን። ነገር ግን ጌታ ኢየሱስ ክርስቶስን ልበሱት፣ ምኞቱን እንዲፈጽም ለስጋ አታስቡ። እስቲ በሉት እንደ ብርሃን በቀን እንድመላለስ ተጽፎን። እኔ እንደዚህ ነው አሁን ለእናንተ ክሊር ማድረግ የምፈልገው፣ የብርሃን መንግስትና የጨለማ መንግስት ይባላል። የጨለማው መንግስት ኩታኩቱን ተነጋግረን all the chaos, the mess, በሽታው፣ ማጣቱ፣ ድህነቱ፣ ጉስቁልና፣ ምንቁጡ all this mess ትዝላችኋል። ኢየሱስ ለመጨረሻ ጊዜ ምንድነው ጋሻ ጃገሬዎቹን ሰብስባችሁ የመጣችሁት በእናንተ መካከል አልነበር ማለትና፣ አሁን ግን የምኑ ሰዓት ነው አሉት። እስኪ በሉት ከማን ሰማይ የጨለማው
So ጉዳዩ ግልጽ ያለ የጨለማና የብርሃኑ መንግስት ፍልሚያ ውስጥ ነው ያለ። የብርሃኑ መንግስት አንድ ነገር ጽፏል። የእግዚአብሔርን ሐሳብ ያዘለ ብርሃን ወይንም የእግዚአብሔር ቃጦ የሚል ተሰጥቶ ነው። Praise the Lord. Amen. እስቲ ወልክ እግዚአብሔር ቃጦ ነው የብርሃን ቃጦ ይለዋል ሌላ ቦታ። በማንኛውም ጨለማ የሆነ ነገር ቤት ውስጥ ሲመጣ የእግዚአብሔር ቃል እንድታነሳና እንድትወረውር ነው የተሾመው። ክብር ለኢየሱስ ይሁን። እስቲ ወልክ እግዚአብሔር ብርሃን ይብራ አለ። እግዚአብሔር አንተ ጤንነትን ኢንጆይ እንድታደርግ ነው ክርስቶስን ስቶቻችሁ ፓሽን ኦፍ ክራይስት ነው ያለው። እስቲ ፓሽን ኦፍ ክራይስት ነው ያለው። እባካችሁ በደንብ ቻችሁ ማጡ እውነት አይታችሁታል። የአገር ቤቱ አይነት አወጣጠር ነው የምታወጡት። እስቲ እጆቻችሁ ነው በደንብ አይታችሁታል። አንጀታችሁ ቻለ ሲገረፉ እንደዛ ሲነቅሉት ስጋው ማየት ቻለ። ይሄ ካርቱን ሆኖ ሆሊውድ የሰራው ከኒው ቻላችሁ ወይ የጠየቅኩ ነው። ፕሊዝ ያስችላል። I never finished that movie. I have the DVD at home. I never. Praise the Lord. Amen. Amen. That's for you. ይሄ የጨለማ ወይም የሲስተም አሰራር ማለት እዚህ ሽፍነል ካለው እንደ ድጓይ እኔ እና ልጅ ያቁጭ ብለን እንነጋገራለን። ይህ ነው ፕሮብለም ማን ይላል። ከእግዚአብሔር ሪፖርቲንግ የዶክተሮቹ ሪፖርት ስላመንን እንሆን። ሀሎ አር ዊ ቱጌር። እግዚአብሔር አለ የኔ ቃል በጨለማ ያበራል ጨለማ አይቋቋመው። ምንም አሁን ሌላ ነገር ላትከቱ በሽታ፣ ጭንቀት፣ ወሪ፣ ስትሬስ and on and on and on are all the fruit of darkness. የጨለማውና የጨለማው ፍሬ anything against the knowledge of God. እነዛ ነገር ነው ሁለተኛ ቆሮንቶስ ላይ ሁለተኛ ቆሮንቶስ አስር we cast everything which exalts against the knowledge of God. Still, ከእግዚአብሔር እውቀት ጋር የሚጻረረው ማንኛውም የሲስተም ሐሳብ፣ ማንኛውም የጨለማ ሐሳብ፣ ማንኛውም የሰው ሐሳብ ለመጣል በእግዚአብሔር ፊት የጦር ዕቃችን ብርቱ ነው። ወገኔ እነግርሃለሁ እቺን ለእናንተ ተውላችኋል። ምሳሌ 45 ላይ አንደበቴ ይላል እንደፈጣን ጸሐፊ ብርዕ ነው የሚለው። ብርዕ ነው አለው ነው ጊዜ ግን ብርዕ ነው የሚለው። እስቲ ወል አንደበቴ እንደፈጣን ጸሐፊ ብርዕ ነው። ኢትስ ላይክ አ ፔን። ጻፉት መንፈሳዊ ዓለም ላይ ጻፉት፣ እዚህ ልባችሁ ላይ ጻፉት፣ በኋላ የእናንተ ይሆናል። ፕሬይዝ ዘ ሎርድ። እስቲ ወል ለሚያገኙት ወልስ ለሚያገኙት ለሚያገኙት ሂሮት ለስጋቸው ሁሉ መድኃኒት ናት። አሜን። ፕሪስክሪፕሽን ልንገር የእግዚአብሔር ቃል ጠዋት ሁለት ማታ ሁለት ምሳ ሰዓት ላይ 5 ሚሊ 2.5 ጠረረረ Whose report do you believe? There is a song. Whose report do you believe? We shall believe the reports of the Lord. Whose report do you believe? We shall believe the reports of the Lord. His report says, I am healed. Amen. Malo, malo, malo. Amen. Amen. Leonet, you may die. Amen. Amen. እስከ ዛሬ ድረስ ይገርመኛል። አስሩ መጡና የህዝቡ እንደ ማጆሪቲ ህዝቡን አቀለጡት። ሁለት ሰዎች
እንዲ ነው ለነዚህ የሰፈናቸው ዘን በፊታቸው አላላቸው እናንተ በፊታችን እንዳመጣናችሁ ሳይሏቸው በእነሱ ፊት ራሳችንን ምናል አባታ ሳትባል እንኳን ራስን ሳታች አሁን ያመናል ስለዚህ ያምላካቸው ውስጥ ሪፖርት ያመኑ ነካል እግዚአብሔር በጣም ሲሪየስ አምላክ እንደሆነ መታወቅ ያንን ያሰሙ ጀነሬሽን በሙሉ እስከሚያልቁ ድረስ ምድረበዳቶ የካሌብ ትውልድ እግዚአብሔር መጣና ይሄ በመድረበዳ የአባቶችን ነገር የማያቀ ይሄን ትውልድ ግረዝልኝና እነሱ ነው አወራሳቸው አወራሳቸው ሁለት ሰው አመነና ትውልድ ይዞ ገባ ከዛ ትውልድ ሞት ፈልጋላችሁ ከዋ ከዛ ትውልድ ሞት ፈልጋላችሁ ቁረጡ ዛሬ ከብርሃንን የብርሃንን ነገር ይዘን አሜን don't accept any junk from the darkness ስለዚህ እግዚአብሔር ብርሃንና ጨለማን ለየ አንደበታችን የእግዚአብሔርን ቃል መናገር መቻል አለበት እንግዲህ ባለፈው በዚህ ቃል ነው በዘዳግም 30 የጀመርነው አሁን ግን በሮሜ እንዘጋዋለን በዚህ ክብር ለኢየሱስ ይሁን ሮሜ ምዕራፍ 10 ከቁጥር 5 ጀምሮ ሙሴ ከሕግ የሆነውን ጽድቅ የሚያደርገው ሰው በእርሱ በሕይወት እንዲኖር ጽፏልና ከእምነት የሆነ ጽድቅ ግን እንዲህ ይላል በልብህ ማን ወደ ሰማይ ይወጣል አትበል ይህ ክርስቶስን ለማውረድ ወይንም በልብህ ወደ ጥልቁ ማን ይወርዳል አትበል ይህ ክርስቶስን ከሙታን ለማውጣት ነገር ግን ምን ይላል በአፍህ በልብህም ሆኖ ቃሉ ቀርቦልሃል ይህም የምንሰብከው የእምነት ቃል ነው እስቲ በአፍህ በልብህ ሆኖ ቃሉ ቀርቦልሃል ይህም የምንሰብከው የእምነት ቃል praise the lord amen ስለዚህ በአፍህ ስትናገረው በልብህ ስታምነው ፎርስ ይፈጥራል ማለት ነው ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና praise the lord ስለዚህ በአፉ መስክሮ አፉን ተጠቅሞ አንደበቱን ተጠቅሞ come on somebody please say something አንደበቱን ተጠቅሞ ከሚድነው ይድናል መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላልና በአይሁዳዊና በግሪክ ሰው መካከል ልዩነት የለምና አንዱ ጌታ የሁሉ ጌታ ነውና ለሚጠሩት ሁሉ ባለጠጋ ነው የጌታን ስም የሚጠራ ሁሉ አሜን አሜን እግዚአብሔር ይባርክ You know, I was looking for the word sozo, salvation. Stubble, you get answer me that? You do not. So, it is salvation in the Lord. Wait a minute. Get answer me that? When you say that, but that in the Lord, it's very rich. But you can use sozo, you know. No? Our Tahongina, I have the Greek, what is it? Yeah, dictionary, like a Bible dictionary. Out of the chain. ያዩት በጣም ይገርመኝ ነገር ልንገራችሁ አንዱ ለፍለት ተናግሬ ጨርሳለሁ ሶዞ ማለት deliver when protect ማለት በአንደበት ተናግረህ ወይ በአፍ በልብ ውስጥ ያለው ቃል በአፍ ተልቆ deliver ሊያደርግ ይችላል ስንቶቻችሁ ናችሁ ኤድመንተን ፕሮፌት ጀርማያ አንቺ ራስሽ ነው ራስሽ ነፃ ማውጣውጭ ያላት ሴትዮ እዛው ነፃ ያወጣችሁ አይታችኋል ነበራችሁ አይደል era fortes she was delivered on her own ya malet sozo malet so belbu amno ye egziaber kan belbu tekabro ba afu silettaw inda abatu lichisu ale sibal tizilachol balefo yeder kwachu yichi beles kezi bohala fre ayegnu batlo regema deka mazamurtu istor deka mazamurtu samu selezi መስማት ያለበት ነገር አለ ማለት ነው is it clear
ወይ ሳቆጥ አላለም እሱ መስማት ነበረባጭ ስለዚህ ጉዳይሽን ጉዳይን አሰማው ሃሌሉያ አሜን እስቲ ጉዳይን ወይ አሰማው ምላሽ መስጠት አስፈልጊ ነው ወገኔ ብዙ ቁጭ ብለናል ብዙ ተዘብዝባናል ኢናፍ ይሄ ሁሉ ኬዮስ ይሄ ሁሉ ሜስ ለምንድነው ካላችሁ ብርሃን ካለማግኘት የመጣጣታ አሁን ግን ሃሌሉያ ብርሃንሽ መጥቷል ጽዮን ሆይ ተነሽና አውሪ አሜን መጥቷል the hour has come ከተኛንበት የምንነሳበት ሰዓት ነው አሜን ካንቀላፋንበት የምንነቃበት ሰዓት ነው አንተ የተኛ ተነሳ ንጋ ክርስቶስ ያበራልሃ Praise the Lord. Healing, deliverance. Yamata, sozo, malati. Save. To be made whole. Ihenen wotwa malati. But Bible like kemyas desu bi Christos ka famasacho negaru bizu qal bengizenya wa indezilal. He made them whole. Stiwa mulu adaragacho na amarina aygenet. Indet malati ndona takale. ከጸጉራጫት እስከ ሶባላ ሴትዮዋ ፍውስውስ አለው እንደ ኦሪጂናል እንደ አዳም መጀመሪያ የተሰጠውበት ቆጭ አረጋት ኢየሱስ ፕሬይስ ዘ ሎርድ አሜን እኔ ከዚህ አነስ አይደለም ጠብቅ እሰው እሱ እኮ ገና አልተሰዋም ገና በብሉይ ኪዳንና በአዲስ ኪዳን መካከል ያለ አገልጋይ ነው ኢየሱስ ክርስቶስ የደምስ ሃይቀብ ኪዳን አይመረቅም ስለዚህ ገና እዛ ውስጥ ነው ያገለገለ ያለው ኢየሱስ እንደዛው ሆኖ ይመጣል ኖ ኖ ኖ ኖ ኖ ኖ ኖ ኖ ኖ እንዴ ምን ነክቷት ነው የጎበጠችው ነው የአብርሃም ኪዳን ካላት ቀለበት አሜን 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 ኦ ኢቭን በኪዳኑ ቆይ ራይስ ተራጭ በጤንነት እንዲኖር አሜን ኖ ኖ ኖ ኖ ኖ ኖ ቆይ የልጆችን አስቦ ለውሾች አይሰጥ ይላል ኢየሱስ ፕሬይዝ ዘ ሎርድ አሜን ገና እኮ ነው እነዚህ በሙሉ ብሉይ ኪዳን ኢየሱስ ገና አልተገረፈም ሃሎ እኔ እኮ ስለሚያምረኝ ነው እናንተ ቤተ ክርስቲያን እንዲሆና በበሽታ በራስ በበጣ ስለሚያምረኝ ስለሚያምረኝ መስመር አይኮናን ዘለና ስቶቻችሁ ታስታውሱ ታላችሁ ኢየሱስ ሁለት ሁለት አርጎ ላካቸው ምንድን ያለው እስቲ እንዲነግረ ይፋሉ ታላሉ ምን አለ ኢየሱስ ሲልካቸው ምን አለ ቶሎ በል ጎበዝ ወርወር እንጂ እሺ ወንጌል ሌላ ወንጌል ብቻ ብዙ ነው ያለው እህ በሽተኞቹ ፈውሱ ሙታን አስነሱ አጋንንትን አውጡ ይሄ እኛ የተሰጠን ሚሽን በቃ አላሁንም አሜን ሴካባሉ ሴካ ሸካባራሶ Come on.